ከቅርብ ጊዜያት ወዲህ በርካታ የኪነ ጥበብ ዓለም ሰዎች ሃይማኖታቸውን ሲቀይሩ መመልከት የተለመደ ነው። ጥበበ ወርቅዬ ትዕግስት ወይሶ፣ ዘሪቱ ከበደ፣ ሸዋፈራው ደሳለኝና ጥላሁን ጉግሳ የመሳሰሉ አርቲስቶች በቅርቡ ዓመታት ውስጥ ሃይማኖታቸውን ሲቀይሩ አስተውለናል። ዛሬ ልናጋራቸው ወደድነው መረጃ ሃይማኖታቸውን የቀየሩ አምስት ሴት ተወዳጅ አርቲስቶችን ነው። አምስተኛ፣ ሰላም ተስፋዬ። የሰሞኑ የማህበራዊ ሚዲያ መነጋገሪያ የሆነችው ተዋናይት ሰላም ተስፋዬ ዘላለማ ህይወትን ለማግኘት ኢየሱስን ብቻ መከተል ትክክለኛ ውሳኔ ነው፣ ኢየሱስን ከተቀበልኩ ጀምሮ ህይወቴ አማረና የተሳካ ሆኖልኛል ስትል መደመጧ አይደለም አድናቂዎቿን ቤተሰቦቿን ማስደንገጡ አልቀረም። ከአጥባቂ ሃይማኖተኛ የተገኘችው አርቲስቷ ብዙዎች እዚህ ቤተሰብ ውስጥ ወጥታ ሃይማኖቷን መቀየሯን ሲመለከቱ መደመማቸው አልቀረም። ምንም እንኳን እንደ በርካታ የፕሮቴስታንት ሃይማኖት ተከታዮች ኢየሱስ ተገልጾልኝ ነው ብትልም እውነታው ግን በፍጹም ሌላ ነው። የሰላም ተስፋዬ ሚሊዮነሩ ባለቤቷ አክራሪ የፕሮቴስታንት ሃይማኖት ተከታይ ነው። ታዲያ በባለቤቱ ላይም ተጽዕኖ ማሳረፉ አልቀረም። የማፈቅረውን የልጅን አባት ማጣት አልፈልግም የምትለው አርቲስቷ ለሚሊዮነሩ የልጇ አባት ስትል ሃይማኖት መቀየሯ ተሰምቷል። ሃይማኖት የግል ነው በሚለው ሀገርኛ ቢል ብንስማማም አንዳንድ ጊዜ ለቤተሰቦቻችን ለፍቅረኞቻችንና ለገንዘብ ስንል ሃይማኖታችንን መቀየር የሚጎረብጥ የማይመች ነገር አለው። አራተኛ፣ ዮአዳን ኤፍሬም። ሰሞኑን ከልጇ አባት ጋር በአሳዛኝ ምክንያት በመለያየቷ የማህበራዊ ሚዲያ መነጋገሪያ የነበረችው ሞዴልና ተዋናይ ዮአዳን ኤፍሬም እንደ በርካታ የሀገራችን አርቲስቶች ሃይማኖቷን ከኦርቶዶክስ ወደ ፕሮቴስታንት በመቀየር አድናቂዎቿን አጀባስ ብላለች። ትዳር አልሰምር ብሏት ፍች የፈጸመችው አርቲስቷ ሃይማኖቷን ስትቀይር ብቻዋን አይደለም አባቷና ታናሽቷንም እንዲቀይሩ አድርጋለች። አብሯት የሚሰራ ሚሊዮነር ጓደኛዋ ሃይማኖት እንድትቀይር እንዳደረጋት የሚነገርላት አርቲስቷ እሷ ግን እንዲህ ትላለች። እኔ ሃይማኖት የቀየርኩት በማንም ጉትጎታና ምክር አይደለም። በእርግጥ ለበርካታ ጊዜያት የቅርብ የምላቸው ጓደኞቼ ጌታ ኢየሱስን የግል አዳኝ አድርጌ እንድቀበል ይወተውቱኝ ነበር። አንዳቸውንም ለመስማት ፍቃደኛ አልነበርኩም። ከባለቤቴ ጋር ከተፋታሁና ነገሮች በጨላለሙብኝ ጊዜ አብሮኝ የሚሰራ አንድ ጓደኛዬ ወደ ቸርች በመሄድ ያሉብኝ ችግሮች በሙሉ ለፈጣሪ እንድነግረው ይጨቀጭቀኝ ነበር። እኔም የሱ ትሑታና ምክር ሲበዛብኝ እያመነታሁ ወደ ቸርች አመራው። ያጋጠመኝ ነገር ያልተጠበቀና አስደናቂም ነበር። ልቤ በመንፈስ ቅዱስ ተሞላ። ፕሮግራሙ ከተጠናቀቀ በኋላም ከቸርች ቅጥር ግቢ ውስጥ መውጣት ተሳነኝ። ከዛን ጊዜ በኋላ ከህይወቴና ከኑሮ የፈጣሪን ማስወጣት አልቻልኩም። በዚህ ምክንያት ኢየሱስን ልቀበል ችያለሁ። እርግጥ ነው ታናሽ እህቴንና አባቴን የጌታ ፍቅር እንዲገባቸው ጌታ ኢየሱስን የግል አዳኛቸው አድርገው እንዲቀበሉ የአንበሳውን ድርሻ የተወጣሁት እኔ ነኝ። እነሱም አሁን ባላቸው ህይወትና ጌታ ኢየሱስ ወደ ህይወታቸው በመግባቱ ሲበዛ ደስተኞች ናቸው ስትል ተዋናይትና ሞዴል ዮአዳን ኤፍሬም ታናሽ እህቷና አባቷን ጌታ ኢየሱስ እንዲቀበሉ ያደረገችበትን ምክንያት ትናገራለች። ሶስተኛ፣ ማስተዋል ወንደሰን። ጥቂት ሀገርኛ ፊልሞች ብቻ ሰርተው ብዙ ከተወራላቸው ተዋናዮች መካከል አንዷ ነች። በአንድ ወቅት ከሀገራችን ቢሊየነር ጋር በገባችበት ሰጥ አገባ የማህበራዊ ሚዲያ መነጋገሪያ እንደነበረችም አይዘነጋም። በዚህ ሳምንትም ሀገር በባንዳዎች በተወረረችበትና የእናት ሀገር ጥሪ በተደረገበት አስጨናቂ ወቅት ከ500,000 ብር በላይ ወጪ በማውጣት ልደቷን እያከበረች መታየቷን ተከትሎ በርካቶች ይች ልጅ ማስተዋል ያንሳታል ሲሉ ሀሳባቸውን ሰጥተዋል። ታዲያ ተዋናይ ሃይማኖታቸውን ከቀየሩ ጥቂት የሀገራችን አርቲስቶች መካከል አንዷ ነች። ገንዘብ ወዳለበት አቅጣጫ እንደምትጓዝ የተነገረላት አርቲስቷ ገንዘብ ለማግኘት ስትል ሃይማኖቷን እንደቀየረች ያገኘነው መረጃ ያሳያል። ከሀገራችን ቢሊዮነሮች ስር የማጠፈው አርቲስቷ በየጊዜው የምታገኘው የኑሮ ቀዳዳዋን የሚሸፍንላት አንድ ቢሊዮነር ጓደኛ አላት። ታዲያ ይህ ቢሊዮነር ሃይማኖቱ የፕሮቴስታንት ሲሆን እሷም ሃይማኖቷ እንድትቀየር ትክክለኛው መንገድ ኢየሱስ እንደሆነ በማስረዳት እሱ የሚከተለውን ሃይማኖት ልትከተል ችላለች። ታዲያ እነዚህ በቅርብ ሃይማኖታቸውን የቀየሩ የሀገራችን አርቲስቶች በየማህበራዊ ሚዲያ ወቅሉኝ በሚመስል መልኩ መዝሙር እየዘመሩና ቪዲዮ እየጸለዩ በመስራት ይለቃሉ። ከእነዚህ አርቲስቶች መካከል አንዱ ዋና ዋና ማስተዋል ወንደሰን ነች። ሁለተኛ፣ ዳናይት መክብብ። የቃና ቴሌቪዥን ድምቀት የሆነችው ዳናይት መክብብ በባለሀብቱ ቢኒ ቦሳ አማካኝነት ሃይማኖቷን ከኦርቶዶክስ ወደ ፕሮቴስታንትነት መቀየሯ ተሰምቷል። በቃና ቤት ከፍተኛ ተከፋይ የሆነችው አርቲስቷ ከቅርብ ዓመታት ወዲህ
ሃይማኖታቸውን ከቀየሩ የሀገራችን አርቲስቶች ውስጥ አንዷ ነች። ቅርብ ጊዜ ወዲህ በርካታ የኪነ ጥበብ ዓለም ሰዎች ሃይማኖታቸውን ሲቀይሩ ይስተዋላል። ትክክለኛ ምክንያታቸው ምንድን ነው ብላችሁ ታስባላችሁ? እውነት እንደሚሉት መንፈስ ቅዱስ እየተገለጸላቸው ነው ወይንስ ሌላ ምክንያት ይኖራቸዋል? እስኪ ሀሳብ አስተያየታችሁን በኮሜንት መስጫው ላይ አጋሩን። ምንም እንኳን እንደ በርካታ የሙያ አጋሮቿ ቸርች ባትመላለስም ኢየሱስን የግል አዳኛቸው አድርገው ከተቀበሉት መካከል አንዷ ነች ዳናይት መክብብ። ሃይማኖት የቀየረችበትን ምክንያት ከመናገር የተቆጠበችው አርቲስቷ እሷን በደንብ የሚያውቁ ሰዎች ግን በባለሀብቱ ቢኒ ቦሳ አማካኝነት ነው ሃይማኖቷን የቀየረችው ሲሉ ይደመጣሉ። አንደኛ፣ ሰገን ይፍጠር። የራሳቸውን የሃይማኖት ተቋም መስርተው ገንዘብ ከሚሰበስቡ ሰባኪዎች ውስጥ አንዷ ነች። የጥበበ ወርቅዬን፣ የሸዋፈራው ደሳለኝና የጥላሁን ጉጉሳን አርያ በመከተል የግሏን ቸርች በመክፈት ታስተምራለች። ስለ ትግራይ ህዝብ ስትጮ አቻ የሌላት አርቲስቷ ብዙዎች ጌታ ኢየሱስ የሞተው ለአንድ ብሔር ሳይሆን ለሰው ልጆች በሙሉ እንደሆነ በደንብ እንኳን ሳትረዳ እንዴት የሃይማኖት አስተማሪ ሆነች ሲሉ ትችታቸውን ያቀርባሉ። ሃይማኖት ከቀየረች 5 ዓመታትን ያስቆጠረችው አርቲስቷ በርካታ የሙያ አጋሮቿን ለመቀየር ያልሄደችበት ርቀት እንደሌለ ይታወቃል። በተለይ ከተወዳጇ ተዋናይት ሸዊት ከበደ በኩል የደረሰባት መልስ ለእሷ ማስደንጋጭ፣ ለኦርቶዶክስ አማኞች ደግሞ አስደሳች ነበር። እኛ የኦርቶዶክስ ሃይማኖት ተከታዮች ኢየሱስን የምናውቀው እንደናንተ ከ150 ዓመት በፊት አይደለም። ልክ ነገ ዓይንህ ይበራል ሲባል ዛሬን እንዴት አድሬ እንዳለው ችኩል ግለሰብ በተበጣጠሰ ቃላትና መዝሙሮች በፍጥነት የምንቀይረው ሃይማኖት አይደለም የያዝ ነው። እናቱን ከድቶ ልጅን ማምለክ ምን የሚሉት መደናበር ነው? እዚህ ምድር ላይ ኦርቶዶክስን የመሰለ ሃይማኖት በፍጹም አይገኝም። ስለዚህ አንቺም ወደ ትክክለኛ ህይወት መመለስ አለብሽ። ተጠምቀሽ ወደ ቤትሽ ተመለሺ። ካልሆነ በመዝለልና በመዘመር ብቻ የሚገኝ ትክክለኛ ህይወት የለም ስትል መልሳላታለች። አሁን አሁን በየመንገዱ ወደ ትክክለኛ ህይወት ተመለሱ የሚሉ ድምፆችን መስማት የተለመደ ነገር ሆኗል። ያስኩላችሁን ፕሮግራም እዚህ ላይ አበቃው። ሰላምና ፍቅር በያላችሁበት ያብዛልን። አስደናቂ፣ አስገራሚ፣ ጠቃሚና ትንግርትን የሚፈጥሩ የዓለም ሁነቶችን ለማግኘት እንዲሁም ስለ ታዋቂ ሰዎች ትክክለኛ መረጃ እንዲደርሶ ላይክ፣ ሸር እና ሰብስክራይብ በማድረግ ቤተሰብ ይሁኑ።